ሮዝመሪ ወይም በተለምዶ በኢትዮጵያ ውስጥ የስጋ መጥበሻ እየተባለ የሚጠራው ቅጠል ከዚህ ቀደም በሀገራችን በተወሰነ መልኩ ለማጣፈጫነት ቅመም ከመጠቀም ባለፈ ብዙም አልተጠቀምንበትም ነገር ግን ጥናቶች እንደሚያሳዩት ይህ ቅጠል ለጤና በርካታ ጠቀሜታዎች አሉት ኢትዮጵያም በአሁኑ ሰዓት ከሀገር ውስጥ አልፎ ለውጭ ገበያ እያቀረበችው መሆኑ ተገልጿል የደቡብ ክልል ግብርና ቢሮ ቡናና ቅመማ ቅመም ባለስልጣን ከኢትዮጵያ ቡናና ሻይ ባለስልጣን ከአማራ ከኦሮሚያ ከደቡብ ምዕራብ ኢትዮጵያ ከሲዳማ ክልሎችና ከፌዴራል ህብረት ስራ ኮሚሽን የተውጣጡ ከፍተኛ የስራ ኃላፊዎችና ባለሙያዎች ጋር በስልጤ ዞን በኩታ ገጠም የለማ የሮዝመሪ ቅመምን ጎብኝተዋል ጉብኝቱ በቅም ልማት መስክ ክልሎች ያላቸውን ተሞክሮ የሚለዋወጡበትና የሚያዳብሩበት እንዲሆን ታስቦ የተዘጋጀ መሆኑን የተናገሩት የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ከዚህ ቀደም በአማራ ክልል በበርበሬ ምርት ተሞክሮ መወሰዱን አስታውሰው በሮዝመሪ ልማት መስክም በደቡብ ክልል የተመዘገበውን ስኬት በሌሎች ክልሎችም ለማስፋት ታስቦ ተግባራዊ መሆኑን ተናግረዋል ይሄ ሮዝመሪ ምርት ወይም ስጋ መጥበሻ ነው የሚባለው በአማርኛ ይህንን አሲዳማ አፈር ላይ ነው እየበቀለ ያለው ማለት ነው ማዳበሪያ አይፈልግም ኮምፖስት አይፈልግም ሌላ ብዙ ፓኬጆችን አይፈልግም ኖሪያ ኖራ አይፈልግም ስለዚህ በቀላሉ ኤክስፖርት ማድረግ የሚቻል ዘንድሮ እዚህ አካባቢ ያሉ አርሶ አደሮች ከ ሺህ ዶላር በላይ ገቢ ያገኙበት ሁኔታ ያለው ሁለተኛ ደግሞ ምንድን ነው አንዴ ከተተከለ ሰባት ስምንት አመት ይቆያል ዝም ብሎ በየአመቱ ከዚህ ላይ አጭደው አድርቀው መሸጥ ነው ና አንድ የአፈር ለምነት ያሻሽላል ሁለት ኤክስፖርት ማድረግ ይችለናል ስለዚህ ያንን ልምድ በደንብ ይዘ እንሄዳለን ስለዚህ አማራ ክልል ላይም እየተሰሩሉ ስራዎችን አይተናል አሁን ወደ ደቡብ መጠናል ስለዚህ ደቡብ ምዕራብ ላይ ምናለ ኦሮሚያም ላይ ምናለ የምለውን ነገር ሰፋ አድርገን የምንቀጥል ነው የሚሆነው በደቡብ ክልል በ215 በጀት ዓመት 19 ሄክታር ሽፋን ካለው መሬት 124242 ቶን የተለያየ ቅመማ ቅመም ለማዕከላዊ ገበያ መቅረቡን የገለጹት የክልሉ ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬዷን ከድር በበጀት ዓመቱ በአምስት ወራት ብቻ ከ52124 ቶን በላይ ለማዕከላዊ ገበያ መቅረቡን ጠቁመዋል እንደ ሀገርም በበርበሬ ምርታችን እንታወቃለን ቀጥሎ ዝንጅብል ይመረታል በዋናነት ከዛ ኮሮሪማ አለ እንደዚሁ ሮዝመሪ አሪቲ እና ኮሰረት ሌሎችም በጣም በርካታ የቅመማ ቅመምና ማዕዛም ማቅመማ ቅመም አይነቶች ይመረታሉ በ2014 በጀት ዓመት ከደቡብ ክልል ብቻ ሁለት ቶን የተለያዩ አይነት ቅድም የጠቀስኳቸው የቅመማ ቅመም ምርቶች ወደ ማዕከላዊ ገበያ ተልከዋል እንግዲህ ዛሬ ዛሬ ላይ በዚህ በአምስት ወር ውስጥ ምን ሰራን ብለን ስናይ በ5200 5 ሳ 124 ቶን የሚሆን የተለያዩ አይነት ቅመማ ቅመሞች ወደ ማዕከላዊ ገበያ ከክልላችን ተልከዋል በ215 በጀት ዓመትም በክልሉ ከ6000 ሄክታር በላይ በሮዝመሪ ቅመም መሸፈኑን ተናግረዋል እንደ ክልል በሮዝመሪ የቆዳ ሽፋኑ ኦልሞስት ወደ 6911 ሄክታር አካባቢ ደርሰዋል በአጭር ጊዜ ነው ቁጥሩ በጣም ከፍ ያለው ስለዚህ አሁን ይህንን አስዋደሩን እየደገፍን ከሰራን እጅግ በጣም አካባቢው ውጤታማ ይሆናል ተጠቃሚም ይሆናል እንደ ዞንም እንደ ክልልም እንደ ሀገርም ተጠቃሚ መሆን ይቻላል ለዛ ነው እኛም ትኩረት ሰትን እየሰራን ያለ ነውና በእኛ በኩል እንደ ደቡብ ክልል ከወንዶ ገነት ምርምር ማዕከል ጋር አንድ ላይ በጋራ ሆነን እየተመካከልን ይህንን ስራ እየሰራን ነው የምንገኘው ከደቡብ ክልል ግብርና ቢሮም ጋር እንደዚሁ ከክልል መንግስትም ጋር በጋራ እየሆንን እየሰራን ያለንበት ሁኔታ ነው ያለው ለዛ ነው ውጤታማ መሆን የተቻለው የሮዝመሪ አምራች አርሶአደሮችም ሮዝመሪ ለጤናቸው ያለው በርካታ ትሩፋቶችን አንስተው በኢኮኖሚውም ተጠቃሚ መሆናቸውን ገልጸዋል በፊት ቦቆላ ይዘራ ነበር ሲንዴ ይዘራ ነበር ጤፍ ይዘራ ነበር ይህንን ከዚህ የተሻለ በአንድ ጥማ ስሚን ኩንታል ሮዝመሪ እናገኛለን ስሚን ኩንታል ደግሞ ወደ ገንዘቡ ሲናሰላው በጣም ጠቃሚ ነው ባለፈው ስልሳ ሺ ብር አግኝቻለሁ እንግዲህ በቀላሉ ማለት ነው አሁን ዘንድሮ መቶ ሺ ብር አገኛለሁ አለኝ አሳብ ማለት ነው እና ይሄ ማለት ሀንጥሮ ብዙ ፍጆታውን ሰራተኛውን ምንን ምንን ሸፍኖ ይሄን ብር ወደ እኔ ማቀበል ማለት በጣም ጠቃሚ ነበረ ከተለያዩ የሀገሪቱ ክፍል የተውጣጡና በልምድ ልውውጡ ተሳታፊ የሆኑ ሞዴል አርሶ አደሮችም ከጉብኝቱ በርካታ ልምድ እንደቀሰሙ ተናግረው በአካባቢያቸውም ተግባራዊ እንደሚያደርጉት ገልጸዋል በምርሃ ግብሩም የህብረት ስራ ይሁኔን የቅመማ ቅመማ አምራቾች አዘጋጆች አቀናባሪዎችና ላኪዎች ተሳታፊ ሆነዋል